ናችሁ? እንዴት ቆያችሁልን? ውድ የድማቲው ቤተሰቦቻችን እንዴት ናችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት፣ ሰላም፣ መልካም የሆነ ነገር ብቻ የምትሰሙበት እንዲህ ደም መፋሰስ ምናምን የሚቆምበት አመት ይሁንልን፣ ይሁንላችሁ፣ አሜን። እናም ቤቲ ገዙ ነኝ፣ ዱማቲቭ ነው የበዓል ዝግጅት በሚለው ይዘን መተናል እና እንግዶች አሉኝ። ወደ እንግዶቼ እዚህ ጋር ናቸው። ደህና ናችሁ? እንዴት ቆያችሁ? እንኳን አደረሳችሁ። እንኳን አብሮ አደረሰ። እናም እንግዳዬ ራሷን ታስተዋውቅልናለች። እሺ፣ እንዴት ናችሁ? ቤዛዊት መድን እባላለሁ። የዲላ ዩኒቨርሲቲ ፍሬሽማን ተማሪዎች ነን። እንኳን አደረሳችሁ። እንኳን እግዚአብሔር ሳይለያችሁ በሰላም በጤና በፍቅር ለ2015 በሰላም አደረሳችሁ። መጪው አመት የደስታ የሰላም ከእግዚአብሔር ጋር ያላችሁ ህብረት የሚጣብቅበት በነገር ሁሉ ከፍ የምትሉበት አመት ይሁንላችሁ። አመሰግናለሁ። አሜን። እሺ፣ እህታችሁ ናታኝ ነኝ። እንኳን አደረሳችሁ እንኳን አደረሰን እያልኩኝ ለፕሮግራማችን እንገባለን። እናም ጥያቄ አለኝ። የዲላ ዩኒቨርሲቲ ፍሬሽማን ተማሪዎች ነን እና ለመጀመሪያ ጊዜ ነው ሁላችንም ከፋሚሊ ተለይተን በዓል ስናከብር እና ምን ተሰማሽ? አልከፋሽም? ትንሽ ከፍቶኛል፣ ግን ያው እዚህም ያለው ድባብ ብዙም ቤተሰብ እንዲቅም በአክል አይደለም፣ ግን ክብረ ነው አሪፍ ነበር፣ ደስ ይላል። እዚህም ትንሽ ይከፋሻል ከቤተሰብ ስንለይ፣ የመጀመሪያችንም ነው። ቢሆንም ክርስቲያን ስለሆነ ደስ ብሎኛል። ክርስቶስ ናትዬ አንቺ መቼስ ከፍቶሻል? እኔ ከፍቶኛል፣ ግን ከእናንተ ጋር ስላለው በጣም ደስተኛ ነው። እናም አንድ ላይ ሆነን እያከበርን ነው በዓልን ደስ በሚል ሁኔታ። እናም ይዘንላችሁ የመጣ ነው የይስሐቅን መዝሙር፣ የበዓል በዓል የሚሸት መዝሙር ይዘን ነው እና የመጣ ነው። አብራችሁን ሁኑ። ዱማቲቭ ነው። ሰብስክራይብ አድርጉ፣ ይቀላቀሉ። እናም ወደ ደስታ ሁሌም ነው በጌታ
ስማ